እነዚህ ሁሉ አንድ ላይ በማምጣት ይሄንን ታላቅ በዓል በክርስቲያን የተንድናከም የሥርዓት ባለቤት የሕግ ባለቤት ናትና በሥርዓት ካለንበት ዘመን አድርሳልናለችና የዚህ የክርስቲያን አካል ያደረገን አምላካችን ክብር ምስጋና ለሱ ይድረሰው። በዓላት የምናከብርበት ዓላማው ሁለት ነው። አንደኛው ከታሪካችን ከማንነታችን ጋር አይገናኝም። ሁለተኛው ከነገረ ሃይማኖት ጋር አይገናኝም። ከነገረ ሃይማኖት እንጀምር። በዓላትን የምናከብረው የበዓላት ባለቤት በዓልን አክብሮ በዓልን ማክበር ስላስተማረን ነው። ያልተረዱ ያልገባቸው መጻሕፍትን ያልመረመሩ በታሪክ ያላለፉ የታሪክ አካል ያልሆኑ በክርስቲያኒቱ የሥርዓት መጥራቀም ታሪክ የማታውቅ ታሪክ የሰሩ አካላት የላት ታሪክ መስራት የማትችል አድርገው ለምንናገር ይሞክራሉ። የተወደዳችሁ የእግዚአብሔር ቤተሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ለኢትዮጵያ ለመላው ዓለም የታሪክ ምንጭ ናት። ለመላው ዓለም የስነ ምግባር መሰረት ናት። ለመላው ዓለም የመጻሕፍት ሚስጥር ገላጭ ሆና የማይመረመር ነገር ግን ሁሉን መመርመር የሚያስችል ማንነት ያላት መሆኑን መረዳት ያስፈልጋል። በዓላትን የምናከብረው ለመቀደስ ነው። በዓላትን የምናከብረው አባቶቻችን ሰርተው ያለፉትን አይተን መዝነን ፈትሸን አውቀን ተረተን እንደ አባቶቻችን የታሪክ ባለቤት ለመሆን ነው። እነሱ የሰሩትን